አዲስ አድርገኝ ዛሬ ማሮጌ ነኝ ቃልና ተግባሬ ያስማማኝ። ዛሬም እንደተለመደው መርሃ ግብራችንን ከመጀመራችን በፊት እስቲ ሁላችሁም የአንድ ሴኮንድ ስራ ናትና ላይክ፣ ሰብስክራይብ፣ ሼር አድርጉት። ዛሬ ወሳኝ የሆነ በጣም ወሳኝ የሆነ መርሃ ግብርን የሚኖረን እንደሌላው ጊዜ ማለት ነው በመረጃና በማስረጃ ከዚህ ከሞንኪ ፖክስ ቫይረስ ጋር በተያያዘ ማለት ነው። ከዛ በፊት ግን አንድ ቪዲዮ ላሳያችሁ እንዴት ዳርክ ገቨርንመንቱ እኛን እንደሚስለን ወይንም እንደሚያይን ልክ እንደዚህ ነው እንደ ሺፕ የሚነዳን እንግዲህ በሰርክል ውስጥ አድርጎ እንደ በግ ነው የሚጫወትብን አጀንዳውን ፑሽ የሚያደርግብን ማለት ነው። ልክ እንደዚህ ነው። አሁንም ይሄ ሞንኪ ፖክስ የተባለው አንዱ ጌም ወይንም አንድ ባዮ ዌፐናቸው ነው። ህዝቡን የሚጨርሱበት፣ ህዝቡን ለአጀንዳቸው የሚያስገድዱበት፣ ህዝቡን ለኒው ወርልድ ኦርደር የሚያዘጋጁበት ሞንኪ ፖክስ ቫይረስ እንግዲህ ከዛ ውስጥ አንዱ ነው ማለት ነው። ልክ ከዚህ ቀደም በፊት እንደነበረው አሁንም እንዳለው ቫይረስ እስቲ ጆ ባይደን የተናገረውን ስሙት። he made this weekend when he said the disease was something quote everybody should be concerned about. Here's what he said at a press conference in Tokyo this morning. I just told you your level of concern should be about monkeypox and the cases that are in the United States and around the world. Well, they haven't told me the level of exposure yet, but it is something that everybody should be concerned about. We're working on it hard to figure out what we do and what vaccine, if any, may be available for it. But it is a concern in the sense that if it were to spread, it's consequential. That's all they told me. እንግዲህ እንደሰማችሁት ሚዲያውም ኤሊቶቹም የሀገራት መሪዎችም በጠቅላላ የማስፈራራት አጀንዳ ውስጥ ገብተዋል። ልክ ከዚህ በፊት እንደነበረው ወረርሽኝ ያው ስሙን ላለመጥራት ነው። ሰምታችሁታል። የአሜሪካው ፕሬዚዳንት ጆ ባይደን እንግዲህ በጣም አሳሳቢ የሆነ ነገር ነው እየመጣ ያለው፣ መላው የዓለም ህዝብ ለዚህ ነገር መዘጋጀት አለበት ሲል በህዝቡ ላይ ፊር ሲረጭ፣ ፍርሃት ሲረጭ ሰምታችሁታል። ይሄን የሚልበት እንግዲህ የራሱ የሆነ አጀንዳ አለው። የምዕራባውያን ሚዲያ ሜንስትሪም ሚዲያው ምን እያለ እንደሆነ ደግሞ እንስማው እስቲ። As cases of monkeypox grow across multiple locations, scientists have warned that the infectious disease could be transmitted to animals via human medical waste. The monkeypox outbreak in predominantly Europe and in North America has left scientists very puzzled over the reasons of this spread, as most of the cases earlier had been reported in certain parts of Africa. 2 more cases of the monkeypox virus are discovered in New York City, and that brings the total to 4, the most in the country. CBS 2's Lisa Rosner reports this comes today as the World Health Organization addressed the situation. ሰማችሁ? እኔ አንድ ምነግራችሁ ነገር ቢኖር ምንም አይነት ፍርሃት በውስጣችሁ እንዳያድር። ያው እንደዚህ አይነት ፒክቸሮች የምጠቀመው በይበልጥ በሽታው ምን አይነት እንደሆነ እንድታቁት በሚለው እንጂ እኔ አልነግራችሁም። ምን ያህል ቁጥር እንደደረሰ የቴት ሀገር እንደገባ እሱ ዲፕሬሽን ነው የሚሆንባችሁ። የነሱን አጀንዳ ፑሽ አደረኩት ማለት ነው። እኔ ከኋላ ያለውን ቢሃይንድ ዘ ቬል ያለውን አጀንዳ ነው ወደናንተ ማድረስ የምፈልገው። ምዕራባውያን ሚዲያም እንደሚሰማችሁት እያስፈራሩ ነው ያሉት። ይሄን ዜና ደግሞ ሞንኪ ፖክስ ለሞንኪ ፖክስ አዲስ ቫክሲን እየተዘጋጀ ነው። ውድ ኢትዮጵያውያን ስሙት። We're talking about the number of monkeypox cases in the US and abroad. It's growing. And now the CDC is taking notice. Today it announced areas of concern and even a vaccination plan. Ursula Perry now with more on what you should know about this new health concern and why you should not be overly alarmed. በጣም ነው የቸኮሉት ህዝቡን ለመግደል፣ ህዝቡን ለመጨረስ፣ ህዝቡን በእነሱ ቁጥጥር ስር ለማድረግ። ዳትስ ዋይ እንደዚህ በተለያየ ባዮ ዌፐን የሚሯሯጡት። የሚገርማችሁ ነገር the Simpsons ወይም the Illuminati show እየተባለ የሚጠራው ፊልም ብታምኑም ባታምኑም ታምናላችሁ። መረጃውን ካሳያችሁ በኋላ ይሄን በሽታ ፕሪዲክሽን አድርገውታል ወይንም ቀድሞ ተናግረውታል። የሚገርም መረጃ ነው ይሄ የምታዩት ማለት ነው። ይኸውላችሁ ይታያቸዋል። ሞንኪዋ ከጭንቅላቱ ላይ ሆና ስትነካካው ስትደባብሰው ይሄ ሰው ታዲያ አፍተር ዲስ ሞመንት በሞንኪ ፖክስ ዲሲሲ ይጠቃል ማለት ነው። በሚገርም ሁኔታ ይኸውላችሁ ማከክ ይጀምራሉ። ይሄን መረጃ ስታዩ ሁሉም ነገር ግልጽ እንደሚሆንላችሁ እርግጠኛ ነኝ። በጨለማ ማህበረሰብ አጀንዳ እንደማትሸወዱ፣ እንደማትታለሉ ሞንኪ ፖክስም ከዚህ በፊት እንደነበሩት እንደነ ኢቦላ እንዲሁም ያ ምናቀው ወረርሽኝ ፍሉ ወረርሽኝ እንደነሱ አይነት ነው። የተለየ አጀንዳ የለውም። ይኸውላችሁ ሰውነቱ ልክ እንደ ሞንኪ ፖክስ ዲዚዝ ነው የሆነው ሰውነቱ። ይኸውላችሁ አይገርምም? ይሄ ታስቦበት ታልሞበት ታቀዶበት ከብዙ አመታት በፊት ይኸውላችሁ የሄደች ስታስልባቸው ሰው በሞንኪ ፖክስ የተጠቃች ቺክን ፖክስ ማለት ነው። ደሴም ነው ቺክን ፖክስ ሞንኪ ፖክስ
አንድ ናቸው። ያው ፖክስ ነው ይሄ ያው ስሙን ለመጥራት ስለሚቀፍ ነው እና በጣም ናስቲ የሆነ ዲዚዝ ነው ይሄ በሽታው ያስጠላል። ይውላችሁ ሲያክ ይውላችሁ ይታያል ልክ እንደ ሞንኪ ፖክስ ወጥቶበት ማለት ነው። በኢሉሚናቲ ሾው ተብሎ ነው የሚጠራው ዘ ሲምፕሰንስ ማለት ነው። ይሄን አይታችሁ ጌም እንደሆነ ነገሩ ካልገባችሁ ችግሩ ከራሳችሁ ነው የሚሆነው። መቼ ዴይ 7 ዩቲዩብ ቻናል ቤተሰቦች በዚህ እንደማትታለሉ እንደማትሸወዱ ይሄ ኮቪድ የሚባለው ፓንዴሚክ ጥሩ ምሳሌ እንደሆናችሁ በዛ ነገር ውስጥ ምን ሊያመጡ እንደፈለጉ ባናቸዋል። በዚህ አትሸወዱም አምሹር። አንድ ዜና ደግሞ ላሳያችሁ በደንብ ሁሉን ነገር ግልጽ የሚያደርግላችሁ ሌላ ማስረጃ ይሄ በሽታ ቀደም ብሎ የታቀደ ስለመሆኑ ማለት ነው። One of the deadliest and most feared diseases in history. It was thought to be wiped out, but there it was in a cardboard box in a storage room just outside Washington, D.C. We also face a new threat that the next epidemic has a good chance of originating on a computer screen of a terrorist intent on using genetic engineering to create a synthetic version of the smallpox virus. Vials labeled smallpox found in a lab in Montgomery County. Smallpox is so deadly, only 2 labs in the entire world are allowed to have doses. Those vials were found at a Merck facility in Upper Gwinnett Township, Montgomery County, where vaccine research is conducted. Say, okay, what if a bioterrorist brought smallpox to 10 airports? You know, how would the world respond to that? A truck hauling 100 monkeys collided with a dump truck outside Danville, and 3 of the monkeys got out. They arrived in the U.S. last week from Mauritius, a country in Eastern Africa. They were being taken from New York City to a CDC-approved quarantine facility. The 3 that escaped posed a health risk to the public, CDC officials told us today. Macaques can pass deadly viruses to humans. This morning, a Massachusetts man is in isolation after being diagnosed with the first case of monkeypox in the U.S. this year. Dr. Chin Hong says monkeypox can spread through the sharing of any bodily fluid. It behooves us all to think about a pandemic response. Could be that individuals are not as immune to monkeypox as they once were as a result of smallpox vaccination. That's why we see the ordering of the vaccine. You know, we'll have to prepare for the next one. That, you know, I'd say is we'll get it. ይህን አይታችሁ መችስ ሞንኪ ፖክስን ያመጣው ፈጣሪ ነው፣ የፈጣሪ መቅሰፍት ነው፣ ሞንኪ ፖክስ ከላብራቶሪ አምልጦ ነው፣ ሞንኪ ፖክስ እንዲሆኖ ነው አትሉ። በቃ በደንብ ከመረጃና ከማስረጃ ጋር ያሳያችሁ አይታችሁታል። እንዴት ስቴፕ ባይ ስቴፕ እነ ቢል ጌት አጀንዳቸውን እያንቀሳቀሱት እንዳለ ኢማጂን አይታችሁታል። እንግዲህ ሞንኪዎች አምልጠው ከዛ ጠፍተዋል 5 ሞንኪዎች ሚል ዜና ሰምታችኋል። እና በበሽታ የተጠቁ ናቸው፣ የሰው ልጆችን መንካት የለባቸውም፣ ብዙ ወረርሽኝ ያስተላልፋሉ፣ አደገኛ የተባሉ ሞንኪዎች ናቸው ተባለ። ይሄ ሞንኪ ፖክስ ኦፊሻል ከመነገሩ በፊት ከዛ በፊትም አይታችኋል እና ለቺክን ፖክስ እንግዲህ ፕሪፓሬሽን እንዲኖር እነ ቢል ጌት እየዞሩ ሲናገሩ the next pandemic በጣም ዴንጀረስ እንደሆነ ሲያወሩ ታዲያ ይሄ ታልሞበት ታስቦበት ታቀዶበት የሚደረግ ነገር አይደለ? ምንም መፍራት አይገባችሁም፣ ምንም መፍራት የለባችሁ። ፍትሄው በአንድነት መጾም፣ መጸለይ፣ መስገድ ብቻ ነው። ሁላችንም ከመቼውም ጊዜ በላይ ወደ ፈጣሪ እጆቻችንን መዘርጋት ያለብን ታይም ነው። በዚህ እንዳትገረሙ። ይሄ ገና እንግዲህ በመጽሐፍ ቅዱስም እንደተባለው የምጥ መጀመሪያ ነው። ገና ብዙ ማዕት ይመጣል። ግን መባነን አለባችሁ፣ መንቃት አለባችሁ። በእነዚህ ሰዎች አጀንዳ እንዳትሸወዱ። ዳትስ ዋይ እኔ ከኤቪደንስ ጋር ሁሉንም ነገር እያመጣው ለእናንተ ማቀርብላችሁ ማሳያችሁ ማለት ነው። ስለዚህ እንዳትታለሉ በእንደዚህ አይነት ነገር። ይሄ ሆን ብለው ራሳቸው ለአጀንዳ 2030 እቅድ የሚያደርጉት ነገር ነው። ለኒ ወርልድ ኦርደር የሚሰሩት ስራ ነው። ዓለምን በአንድ ነገር ለማጠቃለል የሚያደርጉት አጀንዳ ነው። ዓለምን በአንድ ቋንቋ፣ በአንድ ሃይማኖት፣ በአንድ ካሽለስ ሶሳይቲ፣ በአንድ ግብረ ሰዶማዊ ማህበር፣ በአንድ ኤልጂቢቲኪው ማህበር በአጠቃላይ በዲያብሎስ ስር እንዲሆን የሚፈለግ ነገር ነው። የማይፈለገው እንግዲህ ይወረወራል፣ ለዲያብሎስ ደግሞ የሚያገለግለው ይቀራል። የቫክሲኗም አጀንዳ ፑሽ እያደረጓት ነው። በዚህ በሞንኪ ፖክስ እንግዲህ አሳበው አምጥተውታል ማለት ነው። ምክንያቱም እንደፈለጉት የህዝብ ቁጥር ሊቀንስ አልቻለም፣ እንደፈለጉት ሰክሰስ አልሆኑም። ዳትስ ዋይ ይሄን ፕላን የነደፉበት መንገድ ማለት ነው። እንዲሁም ደግሞ
አንዳንዶች ደግሞ ምን ይላሉ? የተከተብነው ራሱ ነው ይሄን ዲዚዝ ያመጣው፣ የተከተብነው ክትባቱ ነው ይሄንን ኮንሲኩዌንስ ያመጣው ለዚህ በሽታ እንግዲህ ውጤቱ ክትባቱ ነው እና እንደዛ የሚሉ አሉ። ሌላው ደግሞ ፐርሰናሊ ምነግራችሁ ነገር ቢኖር እንግዲህ በስጋ ግንኙነት ማለት በሴክሹዋል የሚተላለፍ ዲዚዝ ነው። ይሄን ያሉበት ምክንያት አላቸው ሰዎች። የህዝብ ቁጥር ዲፖፑሌሽን አጀንዳ የሚቀነሰው በዛ ነው። ሰው እንዳይዋለድ የሚያደርጉበት መንገድ ነው እንደዚህ አይነት ዲዚዝ ወይንም ፓንዴሚክ ፈጥሮ ማለት ነው። ህዝቡ እንዳይዋለድ ያደርጉታል። ይሄን በሽታ ፈርቶ ግንኙነት ማድረግ ሲጀምር ፖፑሌሽኑ እንግዲህ ወደ ዲፖፑሌሽን ይለወጣል ማለት ነው። አያችሁት ምን አይነት አካሄድ እየተጠቀሙ እንዳሉ? በግንኙነት ይተላለፋል ነው ዋና አጀንዳቸው በስጋዊ ግንኙነት። ስለዚህ ስጋዊ ግንኙነት ላይኖር ነው፣ ከሌለ ደግሞ አዲስ የሚፈጠር የሚወለድ ልጅ አይኖርም ማለት ነው። ያ ምን አርቺቭ ያደርጋል? ለአጀንዳ 2030 ለነሱ አጀንዳ ግብ ይመታል ማለት ነው። እኔ በዚህ የውሸት እንትን የምትታለሉ አይመስለኝም። ተምራችኋል ከዚህ በፊት በነበሩት ወረርሽኞች። እንግዲህ የምትሸወዱ ከሆነ ችግሩ ከራሳችሁ ነው። እንዳልኩት አይሸውዷችሁም፣ እንደዚህ አያታልሏችሁም። ከምንም አትቁጠሩት። እናንተን ለማስፈራራት ነው እንደዚህ አይነት ፒክቸሮች የሚያሳዩት፣ እናንተን ፍርሃት ውስጥ ለመክተት ነው። መፍትሄውን ከዛ ከነሱ እጅ እንድትጠብቁ ክትባት እንዲሆን ለማድረግ ነው። ኦርደር አውት ኦፍ ካዮስ እኮ ይሄ ነው። ፕሮብሌም ሪያክሽን ሶሉሽን ይሄ ነው በቃ። አሁን ደግሞ ሊሆነ የሚፈልጓትን ነገር ያመጣዋታል። ዊል ሲመታዩት ይሆናል የሆነች ነገር ያመጣሉ ምን ይሆናል። ስለዚህ እኛ ደግሞ መፍትሄ ወደ ፈጣሪ እጆቻችንን መዘርጋት፣ መጸለይ፣ መጾም፣ መስገድ ነው ማለት ነው። ሞንኪ ፖክስ ዲዚዝ ይመስላል። የዛሬው መርሃ ግብራችን ይሄን ይመስል ነበር። መርሃ ግብር ወሳኝና ጠቃሚ ስለሆነ መርሃ ግብሩ ለሌሎች ወንድሞቻችሁ መድረስ እንዲችል መርሃ ግብሩን ላይክ፣ ሼር አድርጉት። የዴይ 7 የዩቲዩብንም ቻናል ሰብስክራይብ ማድረግ እንዳትረሱ። በመጨረሻም ፈጣሪ ከእንደዚህ አይነት ርኩሰትና የዲያብሎስ ስራ አስፈጻሚዎች አጀንዳ ሁላችንንም ኢትዮጵያውያን መላውን የዓለም ሕዝብ ጨምሮ ይጠብቀን ይሰውረን እላለሁ። ሰላም ለእናንተ ይሁን። አበቃን።